ጤና ይስጥልን ወደ ተወዳጆቹ ቻናላችን ቤተሰቦች በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። ከቻናላችን ወደ እናንተ የሚደርሰው የስፖርት የመረጃ ሰዓታችንም ከዚህ ሰዓት ጀምሮ ከፍ ብሎ መደመጡንም የሚጀምር ነው የሚሆነው። በቀዳሚነት የምንመለከተው የጀራርድ ፒኬን አስተያየት ነው። እንግዲህ ጀራርድ ፒኬ በባርሴሎና እንደዚሁም ደግሞ በእንግሊዝ በማንቸስተር ዩናይትድ ቤት የምናቀው የተከላካይ መስመር ሰላፊ ነው። ታዲያ እንግዲህ ጀራርድ ፒኬ አሁንም ቢሆን የአውሮፓ ቻምፒየንስ ሊግ ዋንጫ ለማንሳት የመጀመሪያው ተመራጭ ቡድን ሪያል ማድሪድ ነው። ከዛ ቀጥሎ ምናነሳው ማንቸስተር ሲቲ ነው። ሁለቱ ከዋንጫ ውጭ ሆናሉ ካልን ደግሞ ይህንን ዋንጫ ማሸነፍ የሚችለው ሊቨርፑል ብቻ ነው ሲል አስተያየቱን ሰጥቷልና ዘንድሮ የአውሮፓ ቻምፒየንስ ሊግ በአዲስ የሊግ ፎርማት ቢመጣም ከሪያል ማድሪድ፣ ከማንቸስተር ሲቲ እና እንደዚሁም ከዛም ካለፈ ደግሞ ከሊቨርፑል ውጭ አሸናፊ ክለብ ይኖራል ብዬ አልገምትም ሲል እንደዚሁም አስተያየቱን የሰጠበትም ጉዳይ በርካቶች የተቀባበሉት የሚገኝ አነጋጋሪ አስተያየትም ሆኗል። የቱርኩ ክለብ ጋላታሳራይ አሁን ደግሞ በዝውውር መስኮቱ ላይ እንግዲህ የዝውውር ገበያቸው በነገራችን ላይ የሚጠናቀቀው ሴፕቴምበር 3 ነው በእኛ ማለት ነው። ታዲያም የ31 ዓመቱን የቶትናም ተከላካይ ቢን ዴቪስን ወደ ቱርክ ወስደው የጋላታሳራይ ተጫዋች እንዲሆን አሁንም ስራዎችን እየሰሩ ይገኛሉ የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ታዲያ እንግዲህ ከቱርክ ላይ አሁን ላይ በርከት ያሉ ትልልቅ ተጫዋቾችም እየከተሙ ይገኛሉ። በዚህም እንግዲህ በቀጣይ መዳረሻቸው ወደ ቱርክ የሚሆኑ ተጫዋቾችን በርከት ብለው የመመልከት እድል ይኖረናል። እንደዚሁም ስለ ፍሬድሪኮ ኬዛ ሉቺያኖ ስፓሌቲ አስተያየታቸውን ሰጥተዋል እና በጣሊያን ብሔራዊ ቡድን እንግዲህ ምን አይነት ሚና ይኖረዋል የሚለው የሚጠበቅ ጉዳይ ነበር። የፍሬዴሪኮ ኬዛ ጉዳይ እንደ ሁለተኛ አማራጭ አጥቂ ሆኖ መጫወት የሚችል ተጫዋች ነው። ታዲያ እንግዲህ በክንፍ በኩልም መጫወትም እሱ የበለጠ ነፃ ሆኖ እንቅስቃሴዎች እንዳደርግ ይጋብዘዋል። ስለዚህ በጣሊያን ብሔራዊ ቡድን በቀጣይም እንግዲህ የፍሬዴሪኮ ኬዛ እንቅስቃሴ ቀደም ሲል ባነሷቸው ቦታዎች ላይ ይሆናል ማለት ነው። በአጥቂ አማካኝ ቦታ ላይ መጫወት ይችላል። ሁለቱን ግራና ቀኝም የመስመር ቦታዎችን ሸፍኖ መጫወት የሚችል ተጫዋች ነው። ከዛም አለፍ ሲል ደግሞ በሀሰተኛ 9 ቁጥር ሚናነት ጨዋታዎችን ማድረግ የሚችል ተጫዋች ነው። ስለዚህ ሁለገብነቱ አስደናቂ ብሎ ማስደሳች ነው ሲሉ ሉቺያኖ ስፓሌቲ አስተያየታቸውን ሰጥተዋል። የመድፈኞቹ የአማካኝ ስፍራ ተጫዋች ማርቲን ኦዴጋርድ ጉዳት ማስተናገዱ ይታወቃል እና ታዲያም የኖርዌይ ብሔራዊ ቡድን የቡድን አጋሮ ኦስቲንጋርድ ስለ ማርቲን ኦዴጋርድ ጉዳት አስተያየቱን ሰጥቷል እና ኦዴጋርድን የጎዳውን ተጫዋች አለ ኦስቲንጋርድ አስተያየቱን ሲሰጥ እና ፊት ለፊት አግኝቼ ኳስን እንዴት መቀማት እንደምችል ባሳየው እጅግ በጣም ደስተኛ ነው የምሆነው የሚል አስተያየቱንም ሰጥቷል። እንግዲህ ኦስቲንጋርድ ይህንን አስተያየት የሰጠበት ዋነኛ ምክንያት በተለይ ማርቲን ኦዴጋርድን የተጎዳበትን ኢንሲደንትም ብዙ የሚዋጥ አይደለም ብሎም እንደሚያስብም ነው እንግዲህ መረጃዎችም የሚያመላክቱት። በእርግጥ ያው ስለ ማርቲን ኦዴጋርድ ካነሳን ማርቲን ኦዴጋርድን ይቅርታ መጠየቅ እፈልጋለሁ ሲል እንግዲህ አስተያየት መስጠቱ ይታወቃል። በጨዋታው ላይ እንግዲህ ጉዳት እንዲያስተናግድም አድርጎት የነበረው ተጫዋች ቦምጋርትነር ታዲያም ከዛ በኋላ ግን የቦምጋርትነር አስተያየትም ያልተዋጠለት እንግዲህ ከኦስቲንጋርድ ኳስን እንዴት መቀማት እንደምችል በደንብ ባሳየው ደስ ይለኛል ሲል አስተያየቱንም የሰጠበት ጉዳይ አለ። ከአርሰናል ጋር በተገናኘ መድፈኞቹ በወርሃ ጥር እንግዲህ በተለይ ከማንቸስተር ሲቲ ጋር በሚኖራቸው ወቅታዊ የደረጃ ሰንጠረዥ ፉክክር ምክንያት ማለት ነው የፒፕ ጋርዲዮላን ቡድን በልጦ ለማጠናቀቅ አዳዲስ የአጥቂ መስመር ሰላፊ ተጫዋቾችን ወደ ሰሜን ለንደን ለማምጣት ከወዲሁ ስራዎችን እየሰሩ ይገኛሉ። ምናልባት ሁለተኛ አጋማሽ ሲዝን ላይ ምናልባት ማንቸስተር ሲቲ እንዲዳከምላቸው ለማድረግና የአርሰናል የበለጠ ጠንካራ ጎኑን አጉልብቶ ለማውጣት እንግዲህ የተጫዋቾች ዝውውርም የሚቀር ጉዳይ አይመስልም እና ፉትቦል ለንደን አንድ ጥናት ሰርቶ ነበር። በዚህ ጥናት መሰረት እንግዲህ የአርሰናል 90% የሚያክሉ ደጋፊዎች በጥር የዝውውር መስኮት ወደ ሰሜን ለንደን አጥቂ መምጣት መቻል አለበትና አጥቂዎች መጥተው የማጥቃት ሚናውን ማጠናከር መቻል አለባቸው የሚል ሀሳብ እንዳላቸው ነው ፉትቦል ለንደን በሰበሰበው ድምጽም ይፋ ያደረገው። ታዲያ አብዛኞቹ እንግዲህ የአርሰናል ደጋፊዎች ደግሞ በክረምት የዝውውር መስኮት አርሰናል ያደረጋቸው የዝውውር እንቅስቃሴዎች አመርቂ ነበሩ ሲሉ 53% ሀሳባቸውን ሰጥተዋል። እንደዚሁም ደግሞ 29% የሚሆኑ ደጋፊዎች በዚህ የዝውውር መስኮት ደስተኛ እንዳልሆኑም እንደዚሁም ሀሳባቸውን አያይዘው ገልጸዋል። አርቴታ በተለይ የማንቸስተር ሲቲን የበላይነት ለመገዳደር በሚያደርጋቸው ሂደቶች አዳዲስ ፊቶች ያስፈልጉታል የሚል ሀሳብንም እንደዚሁም አጋርተዋል። ታዲያ በአርሰናል የዝውውር ኢላማ ውስጥ የሚገኙ በርከት ያሉ አጥቂ መስመር ተጫዋቾችም አሉ። ቤንጃሚን ሴስኮም ባለፈው የውድድር ዓመት ላይ ወደ ሰሜን ለንደን ወደ ኤምሬትስ ያምራል ተብሎ ሲጠበቅ በብዙ መልኩ ሲጠበቅ የነበረ ተጫዋች ነው። ነገር ግን እዛው በአርቢ ላይፕዚግ ቤት ኮንትራቱን ማራዘም እንደቻለም የሚታወቅ ነው። ወደ አርሰናል የሚያደርገውን ዝውውር ትቶ ማለት ነው። ሌላኛው የስፖርቲንግ ሊዝበን አጥቂ ቪክተር ጊዮኬሬሽ የአርሰናል ተቀዳሚ የዝውውር ኢላማም ሆኗል ይለናል የፉትቦል ለንደን ዘገባም። ታዲያ እንግዲህ ጊዮኬሬሽ በአርሰናል ቤት እንግዲህ በዝውውር ኢላማ ውስጥ ይግባ እንጂ ሪያል ማድሪድና ቸልሲ ተጫዋቹ ዋነኛ ፈላጊም እንደሆኑም ይታወቃል። አርሰናል ግን ቀድሞ ዝውውሩን ለማጠናቀቅ በተቻለ መጠን እንቅስቃሴዎች እንደሚያደርግ ነው የመረጃ
ምንጮችም ያመለከቱም ይገኛሉ። ሌላኛው ማርከስ ቱራም ነው። ማርከስ ቱራም በውድድር አመቱ ላይ እንግዲህ በፈረንሳይ ብሔራዊ ቡድን ጥሩ የሚባሉ እንቅስቃሴዎችን ያስመለከቱ ከሚገኙ ተጫዋቾች መካከል አንደኛው ነው። ስቲል ለፈረንሳይ ብሔራዊ ቡድን የሚሰጣቸው ግልጋሎቶች አሁን ላይ የማይታመኑ ሆነዋል እና ወደ አርሰናል ሊያመራ ይችላል ተብለው በቅድመ ግምትነት እንግዲህ ስማቸው ተነሳ ከሚገኙ አጥቂዎች መካከል ማርከስ ቱራም አንደኛው ነው። አሌክዛንደር አይዛክ በአማራጭነት በአርሰናል የዝውውር ኢላማ ውስጥ ገብቷል። እርግጥ ነው ኒውካስትል ዩናይትድ እንግዲህ ተጫዋቹን ይለቀዋል ተብሎ አይጠበቅም። ያም ቢሆን ግን አርሰናል በዝውውር መስኮቱ ላይ አሌክዛንደር አይዛክን ለማስፈረም የተቻላቸውን በሙሉ ያደርጋሉ። ሌላኛው አማራጭ ደግሞ ጆናታን ዴቪድ ነው። ከሊድ ጋር ይለያያል ተብሎ ይጠበቅ የሚገኘው ጆናታን ዴቪድ በቀጣይ መዳረሻው እንግዲህ ሰሜን ለንደን ኤምሬትስ ስቴዲየም እንዲሆን ስራዎችንም እየሰሩ ይገኛሉ የሚል ሀሳብም ተነስቷል። የፊታችን እንግዲህ በቀጣይ ፕሪሚየር ሊጉ ሲመለስ ማለት ነው የለንደን ደርቢ ጨዋታ ይከናወናል። የሰሜን ለንደን ደርቢ ጨዋታ እና ታዲያ በዚህ ጨዋታ እንግዲህ የአርሰናልና የቶተንሃም ስፐርስ የመለያ ጉዳይ ከወዲሁ እያወዛገበ ይገኛል። የፕሪሚየር ሊጉ የዳኞች ኮሚቴ አርሰናል እንግዲህ ከሜዳ ውጭ በሚያደርገው ጨዋታ ጥቁሩ መለያ ለብሶ እንዲገባም ትዕዛዝን አስተላልፈዋል። ይህንም እንግዲህ ከቶተንሃም ባህላዊ ቀለሞች ጋር ይጋጫል የተባለለት ያኛው የአርሰናል መደበኛ ማሊያውን እንዳይለብስም ተወስኗል ማለት ነው። በፕሪሚየር ሊጉ ደንብ M22 መሰረት እንግዲህ ባለሜዳ ክለቦች ቅድሚያ የሆም ማሊያቸውን ይለብሳሉ። ከዛም አዌይ ቲም እንግዲህ ጨዋታውን በሚያደርግበት ጊዜ የማይጋጩ ማሊያዎች ከሆኑ ለምሳሌ ቶተንሃም ከቸልሲ ጨዋታቸውን ቢያደርጉ ሁለቱም የሜዳ ላይ የጨዋታ መርሃ ግብራቸውን ሲከውኑ የሚለብሱትን መጠቀም ይችላሉ። ምክንያቱም የቸልሲ የሜዳ ላይ ማሊያው ሰማያዊ ነው፣ የቶተንሃም ደግሞ ሙሉ ነጭ ነው። ስለዚህ በደንብ M22 መሰረት እንግዲህ በእግር ኳስ ሜዳዎች ላይ ደግሞ ለዳኞች ወይም ለተመልካቾች አስቸጋሪ ወይም ደግሞ የሚቀራረቡ ቀለሞች ተግባራዊ እንዲደረጉም አይፈቀድም። የአርሰናል አዲሱ ማሊያ በተለይ ጀርባው አካባቢና እንደዚሁም ደግሞ ስትራፕ እንዳለው ይታወቃል። እናም እነዛን ነገሮችም ለማስቀረት እንግዲህ በተለይም የእንግሊዝ እግር ኳስ ማህበር ከሜዳ ውጭ በሚያደርገው ጨዋታ አርሰናል በቀጣይ ከቶተንሃም ጋራ ሙሉ ለሙሉ ጥቁር መለያውን ለብሶ ወደ ሜዳ እንዲገባም ሲሉም ትዕዛዝ መስጠታቸውም ነው እየተነገረ የሚገኘው። በነገራችን ላይ አርሰናል በውድድሩ ላይ እንግዲህ እስካሁን ለመጨረሻ ጊዜ የአዌይ ማሊያውን ለብሶ ከቶተንሃም ጋር ጨዋታውን ባደረገበት ጊዜ 1986 ላይ ነበርና አንድ ለባዶ በሆነ ውጤት በቶተንሃም ስፐርስ በሜዳው ሽንፈትን አስተናግዶ እንደነበር ይታወቃል። አርሰናል ከዛ በኋላ እንግዲህ ከ2012 ጀምሮ በእያንዳንዱ የሰሜን ለንደን ደርቢ ጨዋታ ሁለቱም ቡድኖች የሆም ጌም ማሊያቸውን የለብሱ እንደነበር ነው ፉትቦል ለንደን ይዞት የወጣው ዘገባም የሚያሳየው። ሌላኛው ጉዳያችን ከዚሁ ከአርሰናል ጋር ሳንለያይ አርሰናል የቀድሞ አጥቂው እንግዲህ አለን ስሚዝ ለስካይ ስፖርት አስተያየቱን ሰጥቷል። እናም አለን ስሚዝ ምንድን ነው የሚለው በአሁኑ ሰዓት እንግዲህ ማንቸስተር ሲቲን ለማቆም ማሰብ ከባድ ይሆናል። ነገር ግን አርሰናል ባለፈው ሳምንት ከብራይተን ኤንድ ሆቭ አልቢዮን ጋር ባከናወነው ጨዋታም በተለይም በቀይ ተጫዋቹን ዴክላን ራይስን ካጣ በኋላም ምናልባት እንግዲህ ለማጥቃት ምርጫቸው ያደረጉበት መንገድ ብዙ አልተዋጠልኝም፣ ደፋር መሆን መቻል ነበረባቸው። በተመሳሳይ እንግዲህ ማንቸስተር ሲቲ ቢሆን ያን ያደረገው በተለይ እንግዲህ ያንን ነገር መወጣት የሚችሉበት እድል ነበር። ለአርሰናል ትልልቅ ጨዋታዎችም እየመጡ ነው የሚገኘው። አሁን ላይ አርሰናል ያለበት ደረጃ ጥሩ ነው፣ ወይም ደግሞ እያሳየ የሚገኘው ፐርፎርማንስ እጅግ በጣም አስደናቂ ነው። ከጥቂት ዓመታት በፊት በተለይ በእንግሊዝ ፕሪሚየር ሊግ 4 እና 5 ተከታታይ ጨዋታዎችን ተሸንፈህም ዋንጫ ማሸነፍ የምችልባቸው ጊዜያቶች እንደነበሩ እሙን ነው። አሁን ላይ ግን ማንቸስተር ሲቲ ያ ነገር እንዳይደረግም ነገሮችንም በራሱ መንገድ እያስቀጠለ ይገኛል። ስለዚህ ማንቸስተር ሲቲ መገዳደር የሚፈልግ ከሆነ አርሰናል ተጫዋች በቀይ ቢወጣበትም ተጫዋች ቢጎዳበትም ጨዋታዎችን ማሸነፍ የግዴታ ይሆናል የሚል አስተያየቱን የቀድሞው የሰሜን ለንደኑ ክለብ አርሰናል አጥቂ አለን ስሚዝ አስተያየቱን የሰጠበትም ጉዳይ አለ። የባየር ሙኒኩ ዳይሬክተር እንደዚሁም ማክስ ኤበርል አስተያየቱን ሰጥቷል። የ2026 የውድድር ዓመት ላይ ኮንትራቱ የሚጠናቀቀው ጀርመናዊ ኢንተርናሽናል ጀማል ሙሴላን በተመለከተ አስተያየቱን ሰጥቷል። እንግዲህ ከኤበርል በተለይ እንግዲህ ምንድን ነው ያለው ጀማል የእኛም ወሳኝና ዋነኛ ተጫዋቻችን ነው። አዳዲስ ስምምነቶችን ለመፈጸም ከሙሴላ ጋር ውይይቶችን እያደረግን ነው። ወደፊት ደግሞ የባየር ሙኒክ ትልቁ ኮከብ ተጫዋቹንም በባየርን አሬና ቆይታውን እንዲያደርግም እንደዚሁ እድሎችን እየፈጠንለት እንገኛለን። እጅግ በጣም አስደናቂ ተጫዋቾች ዓለም ላይ አሉ። ከነዛ ጥቂት ተጫዋቾች መካከል ደግሞ አንደኛው በእኛ የቡድን ስብስብ ውስጥ ይገኛል። እሱም እንግዲህ ጀማል ሙሴላ ነው ሲል አስተያየቱን ሰጥቷል። ጀማል ሙሴላ እንደሚታወቀው በማንቸስተር ሲቲና በአርሰናል ጭምር በዝውውር መስኮት ኢላማ ውስጥ መግባቱም ይታወቃል። በቀጣይ እንግዲህ ከክለቡ ጋር ያለው ቆይታን እንግዲህ በመመልከት ማለት ነው የተጫዋቹ መዳረሻ የት ሊሆን ይችላል የሚለውም ይጠበቃል። የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ማርሻል የብራዚሉን ክለብ ፊላሚንጎ ሊቀላቀል ነው የሚለው ሀሳቦችም ተነስተው ነበር። ታዲያ ከወደ ብራዚል እየወጡ ያሉ ዘገባዎች እንደሚያሳዩት ከሆነ የብራዚሉን ክለብ ፊላሚንጎን በነጻ ዝውውር ለመቀላቀል ጥያቄ ቢያቀርብም አንቶኒ ማርሻል፣ ፊላሚንጎዎች ግን ተጫዋቹን ማስፈረም እንደማይፈልጉ በግልጽ አሳውቀውታል የሚል ሀሳብም ተነስቷል። በአንድ ወቅት እንግዲህ የጎልደን ቦይ አሸናፊ የነበረው አንቶኒ ማርሻል ከሞናኮ ወደ ማንቸስተር ዩናይትድ ካደረገው ዝውውር በኋላ በማንቸስተር ዩናይትድ ጥሩ መነቃቃቶችን አሳይቶ ነበር። ተደጋጋሚ በተለይ የኤሲኤል ጉዳቶቹ እንግዲህ ከማንቸስተር ዩናይትድ የቡድን ስብስብ እንዲርቅና ኮንትራቱ ሲጠናቀቅ ደግሞ በኦልትራፎርድ እንዳይፈርም እንዳደረጉት ይታወቃል። ለማንኛውም አንቶኒ ማርሻል አሁን ላይ ክለብ አልባ ተጫዋች ሆኖም ቀጥሏል። ሪያል ማድሪድ እና ማንቸስተር ዩናይትድ ደግሞ የክረምት የዝውውር መስኮት
ሲከፈት እንግዲህ ከጉድሰን ፓርክ ከኤቨርተን ቦይት ይለቃል ተብሎ ይጠበቃ የሚገኘውን የተከላካይ መስመር ሰላፊ ሻራል ብራዘንዌትን ለማስፈረም እንግዲህ ሁለቱ ክለቦች እንደሚፎካከሩ ነው መረጃዎችም እየወጡ የሚገኘው። በተለይ ጊቭሚ ስፖርት ዘገባ ከሆነ በ2025 እንግዲህ በተለይ ከኤቨርተን ጋር ያለው ኮንትራት የሚጠናቀቃል ወይም ደግሞ በ2025 ከክለቡ ጋር እንዲለያይ ማስገዳጅ የሚባሉ ሂደቶችን ሊከተል ይችላል ተብሎ የሚጠበቀው ብራዘንዌት መዳረሻው ምናልባት ሮያል ማድሪድ ካልሆነ ደግሞ ማንቸስተር ዩናይትድ ይሆናል። ዩናይትድ ጋር በተገናኘ ግን ማንቸስተር ዩናይትድ ምናልባትም የጀራርድ ብራዘንዌትን እንቅስቃሴ በደንብ እየተከታተሉ የሚገኝበት ዋነኛው ምክንያት ስኳድ ደብዛቸውን ለማስፋት ነው የሚሉ ሀሳቦችም አሉ። በተለይ ሌኒ ዮሮ ወደ ኦልትራፎርድ ከመጣ በኋላ ማቲያስ ደሌክት በተመሳሳይ መልኩ ወደ ኦልትራፎርድ ደርሰዋል። እናም የብራዘንዌት ፊርማ ቢጠናቀቅም ቢያንስ በዩናይትድ በኩል ከስኳድ ደብዝ ማስፋት ባለፈ ሌላ የሚፈጥረው ተጽዕኖ የለም የሚሉ በርካታ ሀሳቦችም እንደዚሁ ተያይዘው ሲነሱ እየተመለከትን እንገኛለን። ጆሹዋ ኪሚች አሁን ላይ እንግዲህ ከባርሴሎና ጋር እንግዲህ ያለው ሂደት እየተዘጋ ነው። ከባየር ሙኒክ ጋር ምናልባትም አሁን ላይ እንግዲህ ለመስማማት ጫፍ ላይ መድረሱን ተከትሎ ከባርሳ እንዲሁም ከፔጂ የዝውውር ጥያቄ ቢቀርቡለትም እነዛ ሂደቶችም ሊዘጉ የሚችሉበትም አጋጣሚ አለም እየተባለ ነው የሚገኘው። እርግጥ ነው ጆሹዋ ኪሚች እስካሁን ስምምነት ላይ አልደረሰም፣ ኦፊሻል የሆኑ ነገሮችም የሉም። ከባየር ሙኒክ ጋር የማይስማማባቸው ብዙ ምክንያቶች እንዳሉ ይታወቃል። እና ባርሴሎናና ፔጂም ዋነኛ ለተጫዋቹ መዳረሻ ለመሆንም አቅደው የተንቀሳቀሱ የሚገኙት እንግዲህ ከዚሁ ጋር በተገናኘ ነው። ምክንያቱም በጆሹዋ ኪሚች ዝውውር በተለይ ባርሴሎና ተጫዋቹ ለገብነቱና እንደዚሁም ደግሞ የጨዋታ ሂደትን ማፍጠን እንደዚሁም ማቀዝቀዝ መቻሉ የጨዋታውን እንቅስቃሴ በክለብ ውስጥ በደንብ እንዲፈለግም አድርጎታል። ባርሴሎና እንግዲህ የጆሹዋ ኪሚችን ዝውውር ለማጠናቀቅ የሚፈልግ ከሆነ የግድ ከክለብ ውስጥ የሚገኙ ተጫዋቾችን መቀነስ ይጠበቅበታል። ከባርሳ ጋር በተገናኘ ራፊኒያም ወደ ቸልሲ ሊያመራ የሚችልበት እድል እንዳለም ተገልጿል። ምናልባት አሁን ላይ እንግዲህ ከባርሴሎና ራፊኒያም አሁን ላይ እያሳየ በሚገኘው ፐርፎርማንስ ምክንያት መሸጥ ባይፈልጉም እንኳን እንደነ ኤልናሲዮናል ዘገባ ከሆነም ቸልሲ የተጫዋቹን እንቅስቃሴ በአጽንኦት የተመለከቱት እንደሚገኙም ነው ዘገባዎችም እየጠቆሙ የሚገኘው። በዚህም እንግዲህ በቀጣይ የውድድር ዓመት ላይ የራፊኒያ ጉዳይ ወደ ፕሪሚየር ሊጉ የመመለሱም ዕጣ ፈንታ ሊሰፋ የሚችልበት አጋጣሚ አለ። ከዚህ በፊት በሊድስ ዩናይትድ ቤት በፕሪሚየር ሊጉ እናቋልን ራፊኒያ ወደ ባርሴሎና ካመራ በኋላ ባለፈው የውድድር ዓመት ላይ እንግዲህ እዚህ ግባ የማይባል እንቅስቃሴ ሲያስመለክት እንደነበር ይታወቃል። ዘንድሮ ግን የተሻለውን ራፊኒያን በላሊጋ የጨዋታ መርሃ ግብሮች የተመለከትን ነው የምንገኘው። በአርሰናልና በሊቨርፑል የዝውውር ኢላማ ውስጥ የሚገኘው ብሪያን ምቦሞ አሁን ላይ ብሬንፎርድ 40 ሚሊዮን ፓውንድ ዋጋ ለጥፎበታል። በተለይ ብሪያን ምቦሞ የካሜሮን ብሔራዊ ቡድን የፊት መስመር ሰላፊው አሁን ላይ ሊቨርፑልና አርሰናል የተጫዋቹ ዋነኛ ፈላጊ ሆነው ብቅ ስለማለታቸውም እየተገለጹ የሚገኙ መረጃዎችም አሉ። እንደዚሁም ደግሞ ምናልባት በአርሰናል ቤት በኩል እንግዲህ ብሪያን ምቦሞን በዋነኛነት እንዲፈልጉ ካደረጋቸው ምክንያቶች መካከል ተጫዋቹ ሁለገብነቱ ከቀይ መስመር አጥቂ ቦታ እየተነሳ ይጫወታል። እንደዚሁም ደግሞ የዘጠኝ ቁጥር ተጫዋችም ሆኖ ጨዋታዎች ማድረግም ይችላል። ሚኬል አማርቲያን አርቴታ ደግሞ አይገመት የሚባል ቡድንን ለመቅረጽ በሚያስቡበት እንቅስቃሴም የተጫዋቹ ዋነኛ አድናቂ ሆነውም እንዲገኙ እንዳደረጋቸውም ተገልጿል። ማንቸስተር ሲቲ የጁሊያን አልቫሬዝን ዝውውር ወደ ዋንዳ ሜትሮፖሊታኖ እንዲያመራ ካደረጉ በኋላ ሌሎች አማራጮችን እየተመለከቱ ይገኛሉ። በማጥቃት ሚናው ላይ ምናልባት ጁሊያን አልቫሬዝን ለመተካት የጃንዋሪ የዝውውር መስኮት ላይ አዳዲስ የፊት መስመር ሰላፊዎችን ወደ ክለቡ ለማምጣትም እንደዚሁም ጥረቶችን ያደርጋሉ ተብሎም ይጠበቃል። ሊቨርፑል ከሪያል ማድሪድ ሮድሪጎ ለማስፈረም እንደዚሁም ዋነኛ ፈላጊውም ሆኗል። ከሳንቲያጎ በርናቦ ምናልባት ሮድሪጎ ይለቀን የሚባል መረጃዎችም በስፋት እየተነሱ ነው የሚገኘው። እንደ ምክንያትነት የቀረቡት ደግሞ በማድሪድ ቤት ከዋክብቶች ስለበዙ ራሱን ለዓለም ማሳየት ስለሚፈልግ እንዳይደበቅ ስጋት አለው። በዚህም እንግዲህ ክለቡን ለቆ ሊወጣ የሚችልባቸው አጋጣሚዎች እጅግ በጣም ብዙ ናቸው የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። እና ሮድሪጎ ምናልባትም እንግዲህ በቀጣይ የውድድር ዓመት ላይ ወደ አንፊልድ ሊያመራ በሚችልባቸው ጉዳዮች ድርድሮችን ለማድረግ ከሊቨርፑላውያን ጋር ቀጠሮም ይዟል ሲል ቲቢአር ፉትቦል ይዞት የወጣው ዘገባ እንደዚሁም ያመላክታል። ሪያል ማድሪድ ፋቢያን ሩይዝን ከፓሪሰን ጀርመን ለማስፈረም በሚደረጉ እንቅስቃሴዎች ንግግሮችን እያደረገ ይገኛል እና ምናልባት ፋቢያን ሩይዝ እንግዲህ በተለይ በሉዊስ ኤንሪኬ ለሚሰለጥነው ፓሪሰን ጀርመን ጥሩ የሚባሉ ግልጋሎቶችን መስጠት ባይችልም እንኳን ባለፈው የስፔን ብሔራዊ ቡድን እንግዲህ በሻምፒዮናነት ውድድሯን ስታጠናቀቅ በጣም ቆንጆ የሚባሉ ግስጋሴዎችን ሲያስመለክት እንደነበረም ይታወቃል። እናም ፋቢያን ሩይዝ የሚለቅ ከሆነ ደግሞ ፓሪሰን ጀርመን እሱን ለመተካት ፌርሚ ሎፔዝን ከባርሴሎና እንደዚሁም ማስፈረም ይፈልጋሉ። ጁል ኮንዴንም በተመሳሳይ አይነት መልኩ ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ዘገባዎችም ተያይዘው እየተነሱ ነው የሚገኙ። ለማንኛውም እንግዲህ ሪያል ማድሪድ ፋቢያን ሩይዝን ካስፈረመ
ፒኤስጂ ደግሞ ከባርሴሎና ተጫዋቾችን ለመውሰድ ጥረቶችን ያደርጋል የሚሉ ሐሳቦችም ተያይዘው እየተነሱ ይገኛሉ። ኒውካስል ዩናይትድና ቶተንሃም ስፐርስ አሁን ላይ ሁለቱም ክለቦች እንግዲህ የባርሴሎናውን የመስመር አጥቂ ፌራን ቶሬዝን እንደዚሁ ወደ ክለባቸው ለመቀላቀል የተሻሉ የሚባሉ ሂደቶችን ለመከተልም ዝግጁ ናቸው። በተለይ ፌራን ቶሬዝ ከዚህ በፊት በኢቲሃድ ጥሩ የሚባሉ እንቅስቃሴዎችን ካስመለከቱን ተጫዋቾች መካከል አንደኛው ነበር። ወደ ባርሴሎና ቀንቶ የቀድሞ ብቃቱ ክዶታል። ስለዚህ አሁንም ቢሆን በክለብ ውስጥ እንግዲህ ጥሩ የሚባሉ እንቅስቃሴዎችን እንዲያደርግ ከተፈለገም ምናልባትም የዝውውር ሂደቶቹን አጠናቆ ወደ እንግሊዝ መመለስ ይጠበቅበታል የሚሉ የተለያዩ የስፖርቱ ዓለም ሰዎችም ሀሳብ ሲሰጡ የነበረበትም አጋጣሚ አለ። ኤሲ ሚላን አሁን የአስቶን ቪላውን አጥቂ ዣን ዱራንን በአንክሮ የተመለከቱት ይገኛሉ። በተለይ አልቫሮ ሞራታን ቢያስፈርሙም እንኳን አልቫሮ ሞራታን እንግዲህ ምናልባት ክለቡን ያው በቀጣዮቹ ዓመታት የረዥም ጊዜ ኮንትራትን ስላልፈረመ እሱ በሚለቅበት ጊዜ ዣን ዱራን ያን ቦታ ይተካልናል ብለው ኤሲ ሚላኖችም ተስፋ ጥለውበታል የሚሉ ሀሳቦችም ተያይዘው የተነሱ ነው የሚገኘው። ቸልሲና ዌስትሃም ዩናይትድ ያው እንደሚታወቀው የዱራንን ሁኔታ በአጽንኦት እየተመለከቱት የሚገኙ ክለቦች እንደሆኑ ይታወቃል። ይህንን ዘገባ ይዞ ወጣው ፋብሬዚዮ ሮማኖ ታዲያ እንደጠቆመው ከሆነ ኤሲ ሚላን አሁን ላይ ከፍላጎትን ባለፈ የተለያዩ ሂደቶችን ለመከተል ዝግጁ ናቸው የሚሉ ሀሳቦችን እንደዚሁም ይዞም የወጣበትም አጋጣሚ አለ። ለማንኛውም እንግዲህ የዝውውር መስኮቱ ቢጠናቀቅም ክለቦች አሁንም ያሉባቸውን ክፍተቶች ለመሙላት የተሻሉ የሚባሉ ሂደቶችን ለመከተል ዝግጁ የሆኑበትንም አጋጣሚ እንደዚሁም እየተመለከትን ነው የምንገኘው። ሚካኤል ማርቲን አርቴታ በኤምሬትስ የሚያቆየውን ኮንትራት በይፋም ተፈራርሟል። እንግዲህ መድፈኞቹ አርሰናል በቀጣይ በኤምሬትስ በአሰልጣኝነት ሚካኤል ማርቲን አርቴታ እንደሚመራቸውም እርግጥ ሆኗል። በሰሜን ለንደን 235 ያክል ጨዋታዎችን ከዚህ በፊት መምራት ችሏል። በተለይ 59 በመቶ የማሸነፍ ንጽጻሬ ያለው አሰልጣኝ እንደሆነ ይታወቃል እና ባለፉት የኤምሬትስ ቆይታዎቹ እንደዚሁም 3 ዋንጫዎችን ማሳካት የቻለበት አጋጣሚ አለ። 235 አጠቃላይ ጨዋታዎች በሰሜን ለንደን በአሰልጣኝነት መንበረ ስልጣን ሲመራ ቆይታ ያደረገው የሚካኤል ማርቲን አርቴታ ጉዳይ እንግዲህ በኤምሬትስ አሁንም ኮንትራቱን አራዝሞም ለአርሰናል ደጋፊዎች እፎይታን ሰጥቷቸዋል። በብዙ መልኩ ከዚህ በፊት ሲነሱ የነበሩ መረጃዎችም በተለይ ባርሴሎናን ጨምሮ የተለያዩ ክለቦች የአርቴታን ኮንትራት እንግዲህ ከአርሰናል አቋርጠው ወደ ክለቦቻቸው መውሰድ ይፈልጋሉ የሚለው ሀሳቦችም ተያይዘው ሲነሱ እንደነበረም የሚታወቅ ነው። ስፔናዊ አሰልጣኝ ሚካኤል ማርቲን አርቴታ አሁን ላይ በአርሰናል ቤት እንግዲህ ኮንትራታቸውን ማራዘማቸው ደግሞ ለአርሰናል ደጋፊዎች የልብ ልብ የሚሰጥ እንደዚሁም ደግሞ አስደሳች ሁኔታንም ይፈጥርላቸዋል። ውሌን በማራዘሜ እጅግ በጣም ደስተኛ ነኝ፣ በዚህም ኩራት ይሰማኛል ብሏል አርቴታ። ውሉን ካራዘመ በኋላ እንግዲህ በርካታ የአርሰናል ደጋፊዎችም በማህበረሰብ ትስስር ገጻቸው ላይ ያጋሩት የሚገኘው ከዚሁ ጋር የተገናኘ ጉዳይ ነው። ምክንያታቸውም ደግሞ በኤምሬትስ እንግዲህ የአርቴታ ቆይታ ማድረግ እጅግ በጣም የጎላ ተጽዕኖ ይኖረዋል የሚሉ ሀሳቦችንም አያይዘው ሲያነሱ እንደነበረ ይታወቃል። ጀርሚን ዶኩ ከውድድር አመቱ እንግዲህ በሚያሳየው ፐርፎርማንስ አንጻር ከተመለከት ነው ከእንግሊዛዊ አጥቂ ቡካዮ ሳካ የተሻለ እንቅስቃሴን ማድረግ ይችላል ሲል እንግዲህ ሮበርት ፒርስ አስቴቱን ሰጥቷል። የሲቲ ተጫዋች ዶኩ በተለይ ከቡካዮ ሳካ በተወሰነ መልኩም የተሻለ ተጫዋች ነው የሚለው እንግዲህ ሮበርት ፒርስ፣ ዶኩ በተለይ ኳስን በማንከባለል ወይም ደግሞ የድሪብል ስኪሉ እጅግ በጣም አስደናቂ ነው፣ ያንንም እንግዲህ በፈጠረውም እንደዚሁ ከቡካዮ ሳካ የተሻለ እንቅስቃሴዎችን ያደርጋል ብዬ አስባለሁ ሲል ነው ሀሳቡን የሰጠው። አያይዞም እንግዲህ ቡካዮ ሳካ ወጥ የሆነ አቋም ማሳየት እንደሚጎለው አምናለሁ፣ ስለዚህ ጀርሜን ዶኩ ደግሞ በወጥነት ደረጃ የሚታማ ተጫዋች አይደለም የሚል አስቴቱንም እንደዚሁ አያይዞም የሰጠበትም ጉዳይ አለ። ሌላኛው መረጃችን የሚሆነው ማንቸስተር ዩናይትድ የአመቱን የፋይናንሻል ገቢውን ይፋ አድርጓል። ታዲያ የፋይናንሻል ገቢውን ይፋ ሲያደርግ እንግዲህ በተለይም በተጠናቀቀው ድር አመት ማንቸስተር ዩናይትድ 661.8 ሚሊዮን ሪከርድ የሆነ ገንዘብ ማግኘቱ ሲነገር 113.2 ሚሊዮን ደግሞ ኪሳራ አስመዝግብ ያለው ሲል ማንቸስተር ዩናይትድ ይፋ አድርጓል። በዚህም እንግዲህ የማንቸስተር ዩናይትድ ደጋፊዎች በተለይም እንግዲህ ክለቡ ከዚህ በፊት በግሌዘሮች የእግር ኳስ አመራርነት ጊዜ የክለቡ ኪሳራዎች የተመዘገቡ እንጂ ከዛ በኋላ አሁን ላይ በነሰር ጅም ራትክሊፍ የተመዘገቡ አይደሉም የሚሉ ሀሳቦችንም እንደዚሁም ሲያጋሩ ተመልክተናል። የስፔን ላሊጋ አዳዲስ አሰራሮችን ሊተገብር ስለመሆኑ ይፋ ተደርጓል። ይህንም የነ ቬኒሽስ ጁኒየርን እንግዲህ በእነሱ ላይ ሲደርስ የነበረውን የዘረኝነት ጥቃት ለመቃወም በመጀመሪያ ደረጃ እንግዲህ የዘረኝነት ጥቃቶች ከተሰነዘሩ የዕለቱ ዋና አልቢትር ጨዋታውን ማስቆምም ይችላል። እንደዚሁም ጥቃቱ የሚቀጥል ከሆነ ደግሞ ጨዋታው በጊዜያዊነት ይቋረጣል። ካልሆነ ጨዋታው ይቋረጥና እንግዲህ መደበኛ ጨዋታ ክፍለ ጊዜው የዘረኝነት ጥቃት በተሰነዘረበት ደቂቃ እንዲቋረጥም ይደረጋል። ከዛ በኋላ ዘረኝነት ለተሰነዘሩ ደጋፊዎች ደግሞ አስፈላጊውም እርምጃ ይወሰድባቸዋል የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። እንግዲህ ላሊጋው በተለይ በተደጋጋሚ ጊዜ ከዘረኝነት ጋር በተገናኙ ትችቶች ሲሰነዘሩበት የነበረበት ጊዜ እንደነበረም የቅርብ ጊዜ ትውስታችን ነው። ለማንኛውም የስፔን ላሊጋ አዳዲስ አሰራሮችንም እንደዚሁም ይፋ እያደረገ ነው የሚገኘው።
ያው ትልልቅ የሚባሉ ክለቦች ትልቅነታቸውን በደንብ አስረግጠው ለመላው ዓለም ለማሳየት የሚያደርጓቸው ጥረቶች ከሞላ ጎደል እንዲህ ባለ መልኩ እየቀጠሉ ነው የሚገኘው። እኛም በአጫጭር የዝውውር ነክ ጉዳዮቻችን በዝርዝር ወደ እናንተ ያደረስናቸው አበይት ጉዳዮችም እንደዚህ ባለ መልኩ አጠናቀቅን። ወደ ተከበራችሁ የቻናላችን ቤተሰቦች በያላችሁበት የዓለም ዳርቻ ሆናችሁ ስትከታተሉ ለነበራችሁ፣ እንደዚሁም አብራችሁን ቆይታ ላደረጋችሁ ክብረት ይስጥልን። እንደዚሁም ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ ነባሮቹንም ቪዲዮ ላይክና ሼር እያደረጋችሁ ለወዳጅ ዘመዶቻችሁ ተደራሽ ታደርጉን ዘንድ በአክብሮት እንጋብዛለን። ከእኛ ጋር ለነበራችሁ በድጋሚ ክብረት ይስጥልን።